ሰላም ሰላም ዲናቹ ደራናቹ ይሄ ቪዲዮ መጀመራችሁ ከሆነ እንኳን በሰላም መጣችሁ ከዚህ በፊት ደግሞ ሰብስክራይብ አድርጋችሁ ቆያችሁ ከሆነችሁ እንኳን በሰላም ተመለሳችሁ የማታውቁኝ ካላችሁ ቅድስት ባላለሁ በስራዬ የሜካፕ አርቲስት እና የፀጉር ስታይሊስት ነኝ እዚህ ዩቲዩብ ላይ ደግሞ በራሴ ላይ የሞከርኳቸውን ነገሮች ለእናንተ ሼር በማድረግ ነው የምታወቀው የዛሬው ቪዲዮ የሚሆነው ብዙዎቻችሁ ኮሜንት ላይ የጠየቃችሁኝ ጥያቄ ነው እሱ ከንፈራችን ሲደርቅ ምን ማድረግ አለብን የሚል ጥያቄ ነበር የጠየቃችሁኝ በተለይ አሁን እኔ በመኖርበት አካባቢ በጣም ቅዝቃዜ እየመጣ ስለሆነ ቅዝቃዜ ደግሞ ከንፈራችን ሰውነታችን እንዲደርቅ ያደርጋል ስለዚህ ከደረቀብን እንዴት እናደርጋለን ከመድረቁ በፊትስ እንዴት እናደርጋለን የሚለውን ነገር አሳያችኋለሁ ይሄ አሁን የማሳያችሁ ነገር በሁለት ነገር ብቻ ነው ቤታችን ላይ ልንሰራ ምን እንችለው በስኳርና በኮኮናት ኦይል ነው የምንሰራው እንደዚህ ተሰርተው የሚሸጡ ፕሮዳክቶች አሉ በስኳርና በኮኮናት ኦይል በስኳርና በኦሊቭ ኦይል ለየተለያዩ ኦይሎች ጋር አድርገው በሱቅ ይሸጣሉ ግን እዚሁ ቤታችን ላይ ማግኘት የምንችለው ነገር ስለሆነ ለምን እንከፍላለን ስለዚህ እኔ ሁሌ ቤቴ የማደርገውን ነገር አሳያችኋለሁ አሁን ቀጥታ ወደ ቪዲዮ እንሂድ ኦኬ የመጀመሪያው ስኳር ነው እንደነገርኳችሁ በጣም ትንሽ ነው የሚያስፈልገውና ትንሽዬ ቃን ነው ኢቭን ይዤ የመጣሁት ትንሽዬ ስኳር አደርጋለሁ እዚች ጋ ትንሽዬ ስኳር አድርጌያለሁ ከፈለግን ደግሞ በተለቅ ባለቃ ሰርተን አንዴ ሰርተን ማስቀመጥ እንችላለን ውሃ ምናምን ስለማይገባበት አይበላሽም ከዛ ሲቀጥል ኮኮናት ኦይል አድርጋለሁ ለወንድ የሚጠቀመዋል ወይ ብላችሁ የምትጠይቁ ካላችሁ አሁን ለታችን አብረን ስናደርግ ስለምታዩ በደንብ ወንድ ልጅም መጠቀም ይችላል ከዛ እንደዚህ ኮኮናት ኦይሉን ከጨመርኩ በኋላ አገናኘዋለሁ እንደዚህ ኦስድና ከንፈሬን በዚህ በኦይሉና በስኳሩ እሽት አድርጋለሁ Wait, I have to. Can you just smoke across the top? እንደዚህ አድርገን መሳጅ እናደርጋለን ይሄ የሚጠቅመው የሞተውን ቆዳ ላይክ የደረቀውን ቆዳ እንትን ይልልናል ያነሳልናል መላጥ ሳይኖርብን ሳይደማብን ቀስ አድርገን በኦይሉና በስኳሩ እንደዚህ አድርገን እናነሳለን ማለት ነው እንደዚህ አድርገን እንደርቀዋለን እናጸዳዋለን ከዛ ሀሪፍና ሶፍት ይሆንልናል ከዛ ቻፕስቲክ መጠቀም አለመርሳት እኔ ያገኛችሁትን ቻፕስቲክ መጠቀም ትችላላችሁ ቅዝቃዜ ሲኖር የግዴታ ከንፈራችን ብቻ ሳይሆን ሰውነታችን ሞይስቸር ያስፈልጋል ስለዚህ ከንፈራችንም ቴክ ኬር ማድረግ እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር እንደወደዳችሁት በጣም እርግጠኛ ነኝ ይሄን ቪዲዮ ከወደዳችሁት ላይክ comment share subscribe አድርጉ በሌላ ቪዲዮ እስከምንገናኝ እንግዲህ እዚህ ላይ እንለያያለን በጣም ነው የምወዳችሁ መልካም ቀን መልካም ሳምንት ባይ